ተናስተልን እንዴት ናችሁ? እንደምሰነበታችሁ? ሼፍ ዮናስ ነኝ ከኢትዮ ሼፍ። እንደተለመደው ዛሬ ምግብ የሰራን ቆይታና አደርጋለን። ዛሬ የሚገኘው በአዲስ አበባ ምርት በጊዮን ሆቴል ግቢ ውስጥ የሚገኘው የግሮቭ ካርደን የመዝናኛ ማዕከል ግቢ ውስጥ ነው። ዛስ ደግሞ ሜት የሚባለው ዋሻ አለ። እንደምታውቁ ከጀርባ በጣም የሚያመሰው ሰራሽ ዋሻ አለ። እዚህ ዋሻ ውስጥ እንግዲህ ባህላዊ ሙዚቃ ማማሲንቆ የተከረከረ ጠጅ ጠጣ ማታ የሚመሽበት ሜት የሚያስተረጉበት በጣም ቆንጆ ቦታ ነው። ይሄ ቦታ የመጣችሁ ልትጎበኙት እንጋብዛችኋለን። በቅርቡ በጣም ስራው ይጀምራል። እኛ እንግዲህ እስከዛ ድረስ እንግዲህ ያታችን ምግብ የሰራንበት ቆይታ አድርገናል ማለት ነው። ዳሬ ከናንተ ጋር የተራው ቆይታ ማረገው ቺስ ሳላድ ነው። በቺስ ምዝጋጭ ሳላድ አሳያችኋለሁ። ግባቶቹ በጣም እንደተጠበቀ ቴብል ሙሉ ታረጋግ የመጣውት እንግዲህ ግባቱን ላስተዋቃችሁና ወደ አሰራሩን ገባለን ማለት ነው። ቺዝ ለመስራት ዋና ግባታችን ቺዞች ናቸው። የሞዘሬላ ቺዝና ፕሮቮሎን ቺዝ ያስፈልገናል። እሱን በኋላ እንደም ስራታ ያያችኋለሁ። በረጅሙ የተከተፈ ቀይ ሽንኩርት አለን። እንዲሁም የተቀቀለ እንቁላል እንጠቀማለን። ለድሬሲንግ ደግሞ ማር፣ ሙስታርድ፣ የሎሚ ጭማቂ፣ ዘይት፣ ጮና ቆንዶ ራይ እንጠቀማለን። የውጭ ግባቶችም አሉን። ቲማቲም በርጅሙ የተከተፈ፣ ቃሪያ፣ ፐርስሊ ቅጠል፣ ለማት ኪጫ ደግሞ በሱ የተከተፈ አናናስ አለን። ኤና አርገን እንግዲህ ቆንጆ ሳላድ እናዘጋጃለን። ተካትሪ ቲማቲ ዱ ኢትዮ ሼፍ እናንተ ነው። እሺ መስራችን ሞዘሬላችንን ከትፋለን። እዚህ ለቺዝ ኢን ቺዝ ለፒዛ መጠቀሙት ቺዝ አይነት ነው። ይህን ካረጋችሁ በኋላ በስሱ ያረግን ተዚህ ትከትፋላችሁ። ከፍ ከፍ አረግን እነዚህ ትከትፋላችሁ ማለት ነው። ቢላ ስለ የሚያደርግባችሁ ነቅነቅ ቤላችሁ ማድረግ አለባችሁ። ያረጋችሁ ይዘጋጃል። ከዛ በኋላ መቀላቀያ ሳህናችንን ከመጣን በኋላ ግባቶችን እንጨምራለን ማለት ነው። መጀመሪያ ግባታችንን ሁለት የተለያየ ቃሪያ እናደርጋለን። ቲማቲም እንጨምራለን። ከዛ በኋላ ቺዝ ሽንኩርት እናደርጋለን። ይቅርታ፣ ከዛ ቺዝ እንጨምራለን። ዘ ፋርመር ስታይል የሚባለው የሳላድ አይነት ነው። አካተፉ ዝብርቅ ያደርጉ አካተፉ እንደዚህ የሚደረገው። ከዛ ደግሞ ትንሽ ፐርስሊ እናሰነስበታለን። የሰላጣ ቅጠል መርጠን የተወሰነ ለጋ ለጋው መርጠን ከተካቸን በኋላ ይህን ጨምርበታለን። ትንሽ ባረግበት ቆንጆ ነው። ሰጣጣው ሊጋው እንደዚህ ከተደረገም በኋላ ወደ ድሬሲንጋችን እንሄዳለን ማለት ነው። አንዚ ጋር የሎሚ ጭማቂ አለኝ። የሎሚ ጭማቂ ላይ በቅድሚያ ሙስታርድ አደርጋለሁ። አንድ ሻይ ማንኪያ ያክል ሙስታርድ አደርጋለሁ። አንድ ሻይ ማንኪያ ያክል ማር ጨምርበታለሁ። ማር ደግሞ ዘይት አንድ ሾርባ ማንኪያ ያክል ዘይት ጨምርበታለሁ። ቆንጆ በርበሬ እንዲሁም ጨው ከተደረገ በኋላ ይኸውን እንደዚህ ቀላቅሏል። ተመልከት፣ ቆንጆ ሆኖ የሙስታርዱ፣ ሎሚው፣ ጨውና ቆንጆ በርበሬ ማሩ ተቀላቅሏል። ይኸውን እዚህ ላይ ጨምሯል ማለት ነው። ካረኩ በኋላ ይኸውን እንደዚህ የተለያየ ሰላጣ ላይ ቅርጽ አለው፣ ቲማቲሞቹን ላይ ቅርጽ አለው፣ ቺዙ ላይ ቅርጽ አለው። የፋርመር ስታይል የሚለው አካተፍ እየተጠቀምኩት በዚህ መልክ ካረግን በኋላ ቺዙን አድርገን አናናሱን ጨምር እንዴት እናማቀብ ተመለከታላችሁ። የትም አትሄዱ፣ ኢትዮ ሼፍ የእናንተ ነው። እሺ እንግዲህ ይኸኛውን እንደከለወሳችሁ በኋላ ቀጣይ ስራችን የሚሆነው ከዚህ ላይ ሁለት ስላይስ ቺዝ ተወስዳላችሁ። ከወሰድን በኋላ ጠርዘዙን ቆርጦን ደረቅ ነው ፓርት እናስወግደውና ይህን ጠርዘዙን ካስወገድን በኋላ በቀጭኑ እንደዚህ አድርገን
በዚህ መልክ ቆራጣ እናዘጋጃለን። ቺዝ ሳላድ እንግዲህ በብዛት ቺዝ ከላይም ከታችም ቺዝ ይኖራል። ዋናው ግብአታችን ቺዝ ስለሆነ ማለት ነው። የሪሲፒውም ቦዲ የሚባለው ሳላድ እንግዲህ አራት ፓርት አለው። አንደኛው ዋናው የሳላዱ ግብአት ቦዲ ይባላል። ድሬሲንግ፣ ጋርኒሽ እና እንዲሁ ደግሞ ማስቀጫችን የሳላዱ ግብአታችን ነው። በዚህ መልክ ካረግን በኋላ እንደ ቤዝ ወይ የሳላዱን ፓርት እንደ ቤዝ ከታች የኛውን ውበት እንዲኖረው እንዲያደርገን እሺ፣ ቀጣይ ስራችን የሚሆነው አናሱን ሁለት ቦታ እንደዚህ እንቆርጠዋለን። እኔም ተጠቀም ቆቆ አናስ እናንተም ቤታችሁ ባለው አናስ በፍሬሽ መጠቀም ይቻላል። እንደዚህ ከተፋለን ቀጣይ ስራችን የሚሆነው እንቁላሉ አራት ቦታ መቆረጥ ነው። አራት ቦታ እንቁላል ይቆረጣል። ካረግን በኋላ እንዴት እንደሚቀርብ አሳያችሁ። አናናሱን ዙሪያውን እናደርገዋለን። ካደረጋችሁ በኋላ ቆሎ ይደፋል። እንደዚህ መልክ ካረጋችሁ በኋላ ቺዝ ነው እንደ ግድጋሚ በኋላ ማል ጣልጣል እናደርገዋለን። ዋው በጣም ነው የሚያምረው። ተመልካቾቻችን እንግዲህ ይሄንን ሳላድ እንግዲህ በቀላሉ ቤታችሁ እንድትመገቡት እንጋብዛችኋለን። የዚህ ምግብ እንግዲህ ሙሉ አሰራሩን ግብአቱን ከነጽፎ ከፈለጋችሁ በኢትዮ ሼፍ የይፋዊ ዌብሳይት ላይ www.ethioshef.com ብላችሁ በመግባት ማግኘት ትችላላችሁ። እንዲሁ ደግሞ የኢትዮ ሼፍን አፕሊኬሽን ከአፕ ስቶር በማውረድ ተጠቃሚ መሆን ትችላላችሁ ማለት ነው። በጨማሪ 7753 እናንተን ኦኬ ብላችሁ ካላካችሁ ሁሉንም ሊንኮች ለሚልክላችሁ በዛ መጠቀም ትችላላችሁ ማለት ነው። በተለይ ደግሞ የዩቲዩብ ቻናላችን ሰብስክራይብ ካረጋችሁ የደወል ምልክቱን ጫምትሉ ከሆነ እነዚህና ሌሎች ምግቦቻችንን በዚህ ሳይት ላይ ሰምልክላችሁ ታገኛላችሁ ማለት ነው። እንግዲህ ኢትዮ ሼፍ ለእናንተ ነው፣ ለእናንተ ባለሙያ ለማድረግ የተዘጋጀ ምርጥ ሳይት ነው። ከኛ የኛ አባሉ የኛ ግሩፕ ተቀላቀሉን፣ ከኛ ጋር አብራችሁ ዝለቁ። እኛ ምግብ የሰራን እንልክላችኋለን። ለዛሬ በቃው ሼፍ ዮናስ ነበርኩኝ። መልካም ጊዜ፣ መልካም ቆይታ። ቻው።